ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በኢትዮጵያ የሞባይል ላይ የኢንተርኔት አገልግሎት ሙሉ ለሙሉ በዛሬው ዕለት መመለሱ ተሰምቷል። ብዙዎችን ያስደሰተ ዜና ሆኖ ተገኝቷል። ከዛ በተጨማሪ በአማራ ክልል ሰርጎ ገብ የአምሮ ህመምተኛ እና መነኩሴ በመምሰል የክልሉን ሰላም ሊበጠብጡ ነበር ያላቸውን 85 ሰዎች መያዙን አስተውቋል። በሌላ ዜና ደግሞ በተለምዶ 24 ሰፈር በተብሎ በሚታወቀው መገናኛ አካባቢ በሚገኘው ሰፈር አንድ ቦታ ሙሉ በሙሉ በኮሮና ምክንያት ሰፈሩ መዘጋቱ ተሰምቷል። እነዚህን ሶስት ዜናዎች ይዘንላችሁ ቀርበናል። ከኛ ጋር ቆይታችሁ እንድታደምጡ እንጋብዛችኋለን። ቦሌ ክፍለ ከተማ ወረዳ 5 አንድ መንደር በሙሉ ኳራንቲን ተደርጓል። ይህንን መረጃ ያወጣው አዲስ ማለዳ ጋዜጣ ነው። በቦሌ ክፍለ ከተማ ወረዳ 5 ልዩ ስሙ 24 ቀበሌ ተብሎ በሚጠራው አካባቢ የኮሮና ቫይረስ ከሌሎች አካባቢዎች በላቀ ሁኔታ በስፋት በመታየቱ አንድ መንደር በሙሉ ተለይቶ ኳራንቲን መደረጉ ታውቋል። የአዲስ ማለዳ ምንጮች ከስፍራው እንዳስተዋወቁት ስፍራው ከመገናኛ ወደ ቦሌ በሚወስደው መንገድ ውሃ ልማት ተብሎ በሚጠራው አካባቢ ኦክስፋም ተብሎ በሚጠራው ስፍራ አስቤስቶስ የተባለ መኖሪያ መንደር ሙሉ በሙሉ መዘጋቱ ተረጋግጧል። ከሐምሌ 15 2012 ዓ.ም ጀምሮ ከመኖሪያ መንደሩ መውጣትና ወደ መንደሩ መግባት እንደማይቻል ለማውቅ ተችሏል። በአሁኑ ሰዓት በተዘጋው መንደር ውስጥ የሚኖሩ ነዋሪዎች ለአዲስ ማለዳ እንደተናገሩት የኮቪድ ምርመራ እየተካሄደ እንደሆነና ናሙና እየተወሰደ እንደሆነም ታውቋል። ከመንደሩ መዘጋት ጋር ተያይዞም ከቀናት በፊት በመንደሩ ውስጥ ከ70 ሰዎች በላይ ቫይረሱ እንደተገኘባቸው በመታመኑ እንደሆነም ነዋሪዎች ለአዲስ ማለዳ ተናግሯል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ አንድ መኖሪያ መንደር ቫይረሱ በስፋት ተሰራጭቷል በሚል በመንግስት ትዕዛዝ ሙሉ በሙሉ እንዲዘጋና እንቅስቃሴ እንዳይኖር መደረጉ የሚታወስ ነው። በሌላ ዜና በአማራ ክልል ለጥፋት ሲንቀሳቀሱ የተገኙ ኃይሎች በቁጥጥር ስር መዋላቸው ተገልጿል። በአማራ ክልል ውስጥ የሽብር ተግባር ለመፈጸም ተልእኮ ተቀብለው ወደ ክልሉ ሰርገው የገቡ 85 የጥፋት ኃይሎች በቁጥጥር ስር መዋላቸውን የአማራው ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ነው ያሳወቁት። ርዕሰ መስተዳድሩ በማዕከላዊና በሰሜን ጎንደር ዞኖች የተገነቡ መሰረተ ልማቶችን ትላንት በመረቁበት ወቅት እንደተናገሩት የጥፋት ኃይሎቹ የክልሉን ሰላም በማደፍረስ ክልሉን የግጭት ቀጠና ለማድረግ ተልእኮ ተቀብለው ሲንቀሳቀሱ የነበሩ ናቸው ብለዋል። እነዚህ ጸረ ሰላም ኃይሎች በክልሉ በተለያዩ አካባቢዎች ሰርገው የገቡት ጸበልተኛ፣ መነኩሴና የአእምሮ ህሙማን በመምሰል እንደሆነ የጠቆሙት ርዕሰ መስተዳድሩ እኩይ ዓላማቸውን ሳያሳኩ በህብረተሰቡ ትብብርና ጥቆማ በቁጥጥር ስር መዋላቸውንም ተናግሯል። የጥፋት ተልእኮ በመቀበል ወደ ክልሉ ገብተው የነበሩት እነዚህ ጸጉረ ልውጥ ግለሰቦች ታዋቂ ሰዎችንና ከፍተኛ አመራሮችን የመግደል፣ በሃይማኖት ተቋማትና በታሪካዊ ቅርሶች ላይ ጉዳት ለማድረስ እቅድ ይዘው የገቡ መሆናቸውን ገልጸዋል። ለውጡ የገፋቸው የህወሓት ቡድን ህዝብን ከህዝብ በማጋጨት ዳግም ወደ ስልጣናቸው ለመመለስ ሌት ተቀን እየሰሩ ናቸው ያሉት አቶ ተመስገን እኩይ ሴራቸውን በማክሸፍ ህዝቡ የጀመረውን ተሳትፎ አጠናክሮ እንዲቀጥል አሳስበዋል። የስልጣን ተስፈኛው ቡድን አርቲስት ሀጫሉ ሁንዴሳን በመግደል አማራና ኦሮሞን እርስ በእርስ በማጋጨት ሀገር አፈራርሶ ወደ ስልጣን ለመምጣት የሸረበው ሴራ ከሽፎበታል ሲሉም ተናግሯል። የፌዴራል መንግስት በሌሎች አካባቢዎች የወሰደውን ህግ የማስከበር እርምጃ አሁንም በቀሩት አካባቢዎች መውሰድ ይገባዋል ሲሉም ርዕሰ መስተዳድሩ አሳስበዋል። ትጥቃችንን ሳንፈታ ወደ ማንም ጣታችንን ሳንቀስር ውስጣችንን አጥርተንና አንድነታችንን ጠብቀን የሚመጡ ስጋቶችም ካሉ በጋራ እየመከተን ልማታችንን ማስቀጠል ለነገ የማይባል ተግባራችን መሆን አለበትም ብለዋል። የአማራና የትግራይ ህዝብ ለዘመናት ተዋልዶና ተጋብቶ
በታሪክ ሂደትም ተጋምዶ የኖረ ህዝብ መሆኑን የጠቆሙት ርዕሰ መስተዳድሩ በሁለቱ ህዝቦች መካከል ግጭት ለማስነሳት የሚጥሩ ኃይሎችን ህዝቡ እረፉ ሊላቸው ይገባል ብለዋል። መጪው ጊዜ የአማራ ህዝብ ከሌሎች የሀገሪቱ ብሔር ብሔረሰቦች ጋር አብሮና ተባብሮ የሚኖርበት ዘመን መሆኑን ጠቅሰው ብልጽግና ፓርቲም ይህን ተልእኮ ከዳር ለማድረስ ታሪካዊ ኃላፊነቱን እንደሚወጣ ተናግረዋል። የአማራ ህዝብ በተደጋጋሚ የሚያነሳቸውን የማንነትና የድንበር ጉዳዮችም በስርዓት መመለስ አለባቸው በሚል የድሮ ባዕዴን ያሁኑ ብልጽግና አቋም ይዞ ችግሩን እንዲፈታ እየተሰራ መሆኑንም አመልክተዋል። እነዚህን ጥያቄዎች አድበስብሶ ፍትሃዊ ባልሆነ መንገድ የተፈጸመውን ጥፋት በማስተካከል ብልጽግና ፓርቲ በህግ አግባብ እንዲፈታ እንደሚያደርግም አስታውቋል። ፋኖነት በአማራ ህዝብ ልብ ውስጥ የታተመ የክብር ስም ነው ያሉት አቶ ተመስገን ይህ የጀግንነት መለያ ስም ህዝቡ በክብር እንዲጠብቀው ማሳስበዋል። የክልሉ ከፍተኛ አመራሮች በሁለቱ ዞኖች ስር ባሉ ሁለት ወረዳዎች ከ140 ሚሊዮን ብር በላይ በሆነ ወጪ የተገነቡ መሰረተ ልማቶችን መመረቃቸውን ኢዜአ ዘግቧል። ለሳምንታት ተቋርጦ የነበረው የኢንተርኔት አገልግሎት ወደ በኢትዮጵያ ውስጥ መመለሱ ተሰምቷል። በተወሰኑ የአገሪቱ አካባቢዎች የተከሰተውን አለመረጋጋት ተከትሎ በተለይ የሃጅ ካጫሉ ሁንዴሳ ግድያ ጋር ተያይዞ በተነሱ የአለመረጋጋት ጉዳዮች ምክንያት ከ3 ሳምንታት በላይ ተዘግቶ የቆየው የሞባይል ኢንተርኔት አገልግሎት ሙሉ ለሙሉ መመለሱ ተሰምቷል። እንግዲህ የብሮድባንድ ኢንተርኔት አገልግሎት የቤት ውስጥ እና የተለያዩ የድርጅቶች ተመልሶ መቆየቱ ይታወቃል። ባለፈው ሳምንት በአዲስ አበባ የዋይፋይ የኢንተርኔት አገልግሎት መመለሱ ይታወቃል። በርካታ ተጠቃሚ ያለው የሞባይል ኢንተርኔት አገልግሎት ደግሞ ዛሬ ሐሙስ በርካታ ስፍራዎች ላይ አገልግሎት መስጠት ጀምሯል። የኢትዮጵያ መንግስት ለኢንተርኔት አገልግሎት መቋረጥ እንደ ዋነኛ ምክንያት የጠቀሰው አንዳንድ ወገኖች ግጭትና አለመረጋጋትን የሚያባብሱ የጥላቻ መልእክቶችን ለማሰራጨት እየተጠቀሙበት መሆኑ ነው ብሎ ነበር። በጠቅላይ ሚኒስትሩ ጽፈት ቤት ፕሬስ ሴክሬታሪ የሆኑት ቢለኔ ሲዩም የኢንተርኔት አገልግሎቱ የብሔር ጥላቻን ለማስፋፋት ጥቅም ላይ በመዋሉ መንግስት ሀገሪቱንና ህዝቡን የመጠበቅ ኃላፊነት ስላለበት ለማቋረጥ መገደዱን ተናግረው እንደነበር ይታወሳል። በጠቅላይ ሚኒስትሩ ጽፈት ቤት የዴሞክራሲ ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ በበኩላቸው ኢንተርኔት በአንዳንድ ወገኖች ለጥላቻ ንግግር ማሰራጫ መሳሪያ እንደተደረገ ጠቅሰው በብሔሮችና በሃይማኖቶች መካከል ግጭቶች እንዲቀሰቀሱ መሳሪያ በመሆኑ እንዲቋረጥ መደረጉን እሳቸውም አመልክተው ነበር። ጨምረው መምረጥ የነበረብን ከመረጃ ነጻ ፍሰትና የህዝባችን ህይወት ከመከላከል ነበር፣ በዚህም ለሰው ልጅ ህይወት ቅድሚያ ሰጥተናል ብለው የተወሰደው እርምጃ የዜጎችን ደህንነት ከመጠበቅ አንጻር መሆኑን አመልክተው ነበር። የሀገሪቱ ባለስልጣናት የኢንተርኔት አገልግሎት በማቋረጣቸው ከተለያዩ ወገኖች ትችትና ወቀሳ ሲቀርብባቸው የሰነበተ ሲሆን በመላሻቸው የነበረው አለመረጋጋት ወደ ነበረው ሲመለስ የኢንተርኔት አገልግሎት እንደሚቀጥል ገልጸው ነበር። እነሆ ባለፈው ሳምንት የብሮድባንድ አገልግሎት፣ ዛሬ ደግሞ የሞባይል ዳታ የኢንተርኔት አገልግሎት በበርካታ ቦታዎች ላይ ወደ ስራ መመለሱ ተነግሯል። የዕለት ከዕለት ስራቸውን ኢንተርኔት ላይ መሰረት ያደረጉ በርካታ ተቋማት ባለፉት 3 ሳምንታት ከፍተኛ መጠን ያለው ገቢ ማጣታቸው እየተገለጸ ነበር። ከዚህ በፊት በአገሪቱ ተቋርጦ የነበረውን የኢንተርኔት አገልግሎት በማስመልከት ኔት ብሎክስ የተሰኘው የኢንተርኔት አገልግሎት ጥናት ቡድን እንደተናገረው በኢንተርኔት መቋረጥ ምክንያት አገሪቱ በቀን በትንሹ 4.5 ሚሊዮን ዶላር ታጣለች። ይህ ገንዘብ መጠን ዝቅተኛው ግምት እንደሆነም ተገልጾ ነበር። ከዚህም አንጻር ባለፉት ሳምንታት ከፍተኛ መጠን ያለው የገንዘብ መጠን የሚታጣ ሲሆን ኢንተርኔትን መሰረት ያደረጉ በርካታ ስራዎች መስተጓጎል እንደገጠማቸውም ይገመታል። ባለፉት 4 አመታት በዚህ ውስጥ በመላው አገሪቱና በተወሰኑ አካባቢዎች ላይ በተለያዩ ምክንያቶች ሰበብ ከ10 ጊዜ በላይ የኢንተርኔት አገልግሎት መቋረጡ ይታወሳል።
ኢትዮ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።